ለዩቲዩብ ቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም የደወል ምልክቷን አንዴ በመጫን ቤተሰብ የሆኑ ሰላም ሰላም ጤና ይስጥልኝ ውድና የተከበራችሁ የብሬክስ ሀበሻው የፌስቡክ እና ቻናል ተከታታዮች እንደምናላችሁ በያላችሁበት ሁሉ ሰላማችሁ ብዝት ስት ይበል ለመጀመሪያ ጊዜ ይህንን ቪዲዮ እየተመለከታችሁ ያላችሁ ኢትዮጵያውያን እህት ወንድሞቼ ለቻናሉ አዲስ ከሆናችሁ ቻናሉን ሰብስክራይብ በማድረግ እንዲሁም ቪዲዮውን ላይክ በማድረግ ቤተሰብ መሆን ትችላላችሁ ማለት ነው ከዚሁ በመቀጠል እንግዲህ ዛሬም እዚህ ቤተሰብ ውስጥ ተገኝተናል ዛሬ ደግሞ ወደዚህ ቤተሰብ የመጣንበት ምክንያት ቤቱን ቀለም ማስቀባት ስላለብን ባለፈው ረ የተለያየ ነገር ስናደርግ ቤቱን ስናስተካክል ፍራሽ ምናምን የሚያስፈልጓቸውን ነገሮች ስናመጣ የታችሁ ነበር በመሆኑም ያው ለጊዜው የሚያስፈልጋቸው ነገር አድርገን ነበር በሰአቱ አሁን ደግሞ በመጨረሻ ማለት ነው ሁሉም ነገር አስተካክለን እንጨርሳለን ማለት ነው አሁንም ቤት ውስጥ ያለው ቀለም ቤቱ ቀለም ሊቀባ ስለሆነ ቤት ውስጥ ያለው እቃ እናወጣለን ብዙ ዝግጅቶች አሉ ዝግጅቱን እስከ መጨረሻ እንድትከታተሉ ደሞ ጋብዛችኋለሁ አሁንም ቪዲዮን ላይክ በማድረግ እስከ መጨረሻው ተከታተሉን አመሰግናለሁ እንግዲህ ቤቱም ቀለም ሊቀባ ስለሆነ የተለያዩ የነበሩ ጎርጓዳ ምናምን ነገር ጎርባጣ ምናምን ነገሮች እንደምታዩት በጭቃ ምናምን ነገር ተስተካክለዋል ማለት ነው ይህም ያልተስተካከለ ነገር ነበር ረ በጭቃ አስተካክለን አሁን ወደ ቀለም መቀባት ልንሄድ ነው ቤቷ እንግዲህ አሁን በድጋሚ ባዶ ሆናለች ማለት ነው እንግዲህ እሷም እንደምትመለከቱት እዚህ ነው ያለችው ቤቱን እስክንቀባ ድረስ እዚህ ትሆናለች ማለት ነው ተከታተሉን አሁን ያው እንደምታዩት ቤቱን ቀለም ቀብተን ጨርሰናል ማለት ነው እንዴ ነው አላማርባትም ቤቷ እስኪ ኮሜንታችሁ ስጡን ግሪ ውድና የተከበራችሁ ተመልካቾቼ ያው ቤት ቀብተን ጨርሰን ቃስ ገብተን ቤቷ አምሮባት ብላ ምናምን ነገረ እሺ ቤስ ሁላውን በደስታ እየፈነደቀ ነው ያለው ቴሌቪዥን ገብቶ ዋው እንግዲህ ኦረዲ ጸሀይ ወደ ስፍራዋ እየጠለቀች ነው እስከዚህ ከጠዋት ጀምረን እስካሁኑ ሰዓት ድረስ በጣም ብዙ ስራዎች ስንሰራ ቆይተናል ድካም አለ ግን ደስታም አለ ምንም ያህል እንኳን ድካም ቢኖርም ከድካም በኋላ ደግሞ እንደዚህ አይነት ደስታ ሲኖር ደግሞ በጣም ደስ ይላል ና በእኛ ምክንያት የተራበ የተቸገረ የታመመ ሲያለቅስ የነበረ ቤተሰብ ደስታ እየተሰማው ፈገግ ብሎ እንደማየት ምንም የሚያስደስት ነገር የለም ፈጣሪ ተመሰገነ ይሁን እጅግ በጣም ደስ ብሎናል ማለት ነው እንግዲህ ሁሉም ነገር አስተካክለናል ማለት ይቻላል ቴሌቪዥን ማስገብተናል ምንም የቀረ ነገር የለም በዚህ ቤት ውስጥ ማለት ነው ሁሉም ነገር ተሟልቷል በአሁኑ ሰዓት እጅግም በጣም ደስ ብሎናል እስኪ መልካም እንግዲህ እስኪ ወደ ውጭ ምንሆን ይሆናል ትንሽ ቤቱም ቀጤማ ምናምን ነገር ነስነስ አድርገን እስኪ ሞቅ ሞቅ እናደርገዋለን ውጭ ሁነንም የቀሪ ገንዘብ ስላለ እሱም የምናስረክብ ይሆናል ማለት ነው እስኪ ወደ ውጭ እንወጣለን አሁንም ተከታተሉ እሺ ሰላም ሰላም ሁላችሁም በያላችሁበት የአለም ዳርቻ ሁሉ ሰላማችሁ ብዝት ዘት ይበልልን እንግዲህ ያው ቅድም እንደተናገርኩት እዚህ ቤት የመጣ ነው ዛሬ ቤቱን ቀለም ቀብተን የሚያስፈልጉ ነገሮችን አሟልተን ቴሌቪዥን እንዳይደብራት እሷም ታማ ስለሆነ የምትውለው ልጆቿ ሰርታ ነበር የምታበላቸው በጉልበቷ ልብስ አጥባም የተለያየ ነገር ሰርታ ይሁን ብቻ ስራ ሰርታ ነበር ልጆቿ ስታስተዳድር የነበረችው ነገር ግን የፈጣሪ ትእዛዝ ሁኖ በደረሰባት ህመም ምክንያት ቤት ውስጥ ተኝታ ልጆቹ ደግሞ ምግብ የሚያበስላቸው ምግብ የሚሰጣቸው ሰው ስለሌለ ምግብ ልመና ጎዳና ላይ ወጥተው ሲንከራትቱ እንደነበርም ታቃላችሁ በመሆኑ ፈጣሪ ለነሱ ደስታ ሰበብ አድርጎን መንገድ ላይ ወይክ እያደረግን ነበር እየተዝናናን እያለን መንገድ ላይ ይሄድን ከጓደኛ ጋር ነበር ያገኘናቸው ልጆቹ ማለት ነው መጀመሪያው ቪዲዮ ላይ እንዳያችሁት በጣም ያሳዝናል ሰው በሞላበት ሀገር ልጆቹ እንደዚህ በረሃብ ሲሰቃዩ ምግብ ፍለጋ እንጀራ ፍለጋ ጎደና ለጎደና ሲንከራትቱ ማየት እጅግ በጣም ያማል እጅግ በጣም ያሳዝናል ለዛውም በዚህ እድሜያቸው ማለት ነው ይሄ የሆነ እያለ ደግሞ ምግብ ልመና ጎዳና ሲወጡ እነዚህ ልጆች ግማሹ የሚመታቸዋለ የሚሰድባቸዋለ በውሃ ሚረጭ ረጭቶ የሚያባራቸዋለ ብዙ የሰው ፊት እያዩ ነበር ሲሰቃየ ነበሩትና እጅግ በጣም ያማል እንግዲህ ባለፈው መጥተን ለጊዜው ያለውን ሁኔታ አይተን ፍራሽ ለመኝታ መኝታ እንኳን ማዳበሪያ ላይ ነው ሴተኙ የነበሩት በጣም የሚገርማችሁ ነገር ማለት ማዳበሪያ ላይ እናታቸውም ትንሽ የቆራጣ ስፖንጂ ላይ ነበር ስትተኛ የነበረችው በጣም ነው የሚያሳዝነው ነው በጣም አንጀት ይበላ ነበር በሰአቱም በነገታው እንግዲህ እንደ ዛሬ ማታ አይተናቸው እንደ ነገ ነው ፍራሹ የሚያስፈልግ ነገርም አንዳንድ ነገር ለምግብ የሚሆናትን ይዘን መጥተን ነበር ከዛ በኋላ የአንድ አመት ሙሉ የቤት ክራይ ወጪ ተሸፍኗል ሙሉ ለሙሉ ማለት ነው ቤቱም አሁን ሁሉም የሚያስፈልግ ነገር ተሟልቷል ከዛ በተጨማሪ ደግሞ ዛሬ መጥተን ከጠዋት ጀምረን እስካሁኗ ሰዓት ድረስ ከጓደኛ ጋር ሁነን ቁርስ እንደበላ ነው የሚገርማችሁ ነገር ማለት ነው ምሳ እንኳን አልበላንም እስካሁኗ ሰዓት ድረስ ማለት ነው እና ባንዴ ጠቅልለን የዚህ ቤት ያለውን ችግር ቀርፈን ሌላም ችግሮች ተጨማሪ ችግሮች ስላሉ በተለያዩ ቦታዎች እዚህ ቤት ያለው ችግር ፈተን ወደ ሌላው የተቸገረ ሰው እንድንገባ ና አሁን እንግዲህ በዚህ ቤት የነበረን ቆይታ ሙሉ በሙሉ ተጨርሷል ምንም የቀረ ነገር የለም የተሸፈነው ተሸፍኗል እንደነገርኳችሁ የአንድ አመት ሙሉ የቤት ክራይ ተሸፍኗል ቤት የሚያስፈልገውን ነገር ፍራሽ ልብሶች ህጻናቶችም እንደምትመለከቱት ለብሰዋል እሷም ለብሳለች እጅግ በጣም ደስ የሚል እንደዚህ ደምቀው ትናንት ሰቃዩ ሲሰቃዩ እሷም ታማ እኝታ በባዶ ሆዷ ምግብ እንኳን የሚያበስላት የሌለ የሰው ልጅ በሽታ ብቻ አይደለም ረሃብ ና ከበሽታው በላይ ረሃብም ሲያሰቃያት ነበር እርሷም ልጆቿም ማለት ነውና እጅግ በጣም የሚያሳዝን ህይወት ነበር ሲኖርበት የነበሩ ፈጣሪ ግን የሚሳ ነው የለም እኛን እንደ ሰበብ አድርጎ እነዚህ ልጆች እንግዲህ እዛ ጨለማ እንግዲህ ይሰቡት ህንጻ ስር ላይ ኩርሽም ብለው ሩኋቸው ስታያቸው በጣም ያሳዙን ነበር ልብ ነበር ነበርና ብቻ ፈጣሪ ይሁን ይሁንኛን ሰበብ አድርጎላችሁ ደግሞ ያው እጅግ በጣም ደስተኛ ሆኗል ማለት ነው በመሆኑ እስከዛሬ በየትኛውም አለም ሁናችሁ ሙስሊም ክርስቲያን እንዲሁም የሌላም እምነት ተከታዮች እህት ወንድሞቼ በዚህ ቤት ውስጥ ያለ ችግር በቪዲዮ አይታችሁ ልጆችን በቪዲዮ አይታችሁ እናት በቪዲዮ አይቷችሁ እዚህ ቤት ያለው ቤተሰብ ችግሩን አይታችሁ አዝናችሁ በጣም አልቀሳችሁ በተለያየ አለም ላይ ሁናችሁ በገንዘብ በሀሳብ በተለያየ ነገር ስትረዱ የነበራችሁ ሰዎች አላችሁ አቃለሁ ይሄን ያለንበት ጊዜ እጅግ በጣም አስቸጋሪ ነው በዚህ በኮሮና ምክንያት ሁሉም ሰው ስራ አቶ ቤት ቤት ተቆልፎ ነው የሚውለው ስራ የለም ነገር ግን ስራ የለም ሳይል በየትኛውም አለም ላይ ያላቸው እህት ወንድሞቼ ስራ የለም ቤት ቁጭ ብለን ነው የምንውለው ለራሳችን ቸግሮናል ሳትሉ ለዚህ ቤተሰቦች የደስታቸው ምንጭ በመሆናችሁ እጅግ በጣም ከልብ አመሰግናለሁ ዝቅ ብዬ ማለት ነው ምስጋናዊ ምንም በቃላት መግለጽ አልችልም ወደ አምሳ አንድ ሺህ አካባቢ ገብቶ ነበር ከዛው እንግዲህ ለዚህ ለቴሌቪዥን መግዣም ለፍራሽም ለአንዳንድ ነገሮች ተገዝቷል ያ ነገር ሸፍነናል ከዛ የቀረው ገንዘብ እንግዲህ ይህንን የምትመለከቱት ማለት ነው እንግዲህ ይህንን የምትመለከቱት ገንዘብ ደግሞ ከቴሌቪዥን ገዝተን ዲሽ ገዝተን የሚያስፈልጉ ማቴሪያሎች ገዝተን ቤት ውስጥ አስፈላጊ የሆኑ እቃዎችን ገዝተን አሟልተን የተረፈ ገንዘብ ነው እና ይህንን ገንዘብ አርባ ሺ አምስት ብር ነው ይህንን ገንዘብ እንግዲህ ልጆቿ ይማራሉ ለወደፊቱ እሷ ብዙ ነገር የሚያስፈልጋት ነገር ይኖራል እንዳያችሁ ታማና ያለችው ይሄን ገንዘብ እንግዲህ ቀስ አርጋ እየተጠቀመች የአንድ አመት የቤት ክራይም ስለተሸፈነ እጅግ በጣም ነው ደስ የሚለው ግን በነገራችን ላይ በዚህ በሳምንት ውስጥ ሳምንት እንኳን መሙላቱ አላቅም እንደዚህ አይነት ነገር መታየቱ እጅግ በጣም ደስ ይላል ፈጣሪ አክብርልኝ እኔ መቼም በዚህ አንድ አንድም ቀን እንኳን በሶሻል ሚዲያ ያወጣሁት ነገር ሁሌም ታግዛላችሁ አሳፍራችሁኝም አታቅምና እጅግ በጣም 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 ከልብ ነው ማመሰግነው ፈጣሪ አክብርልኝ ላለሁ አሁንም በድጋሚ እንግዲህ ገንዘብ የአንቺ ገንዘብ ነው ነገ የባንክ አካውንት ከፍተሽ ሂደሽ ገንዘብሽን ያለሽ ማለት ነው ከዚሁ በተጨማሪ ስኪንዳው ምን ተሰማሽ እንግዲህ የነበርሽበት ሁኔታ ዋለሽ ቤት ውስጥ ተቆልፈሽ እየተሰቃየሽ ልጆችሽ እንጀራ ፍለጋ ምግብ ፍለጋ ጎዳና ወጥተው ሲሰቃዩ ነበሩ አንቺም ልጆች እንዳይርባቸው ምን ላድርግ ተኝቼ ነው ያሉት ብለሽ ልጆች ለልመና ጎዳና ሲንከራተቱ ነበርና እንዳው እስኪ አሁን ምን ተሰማሽ እስኪ ያለው ነገር ሽን እስኪ ለተመልካች ያለው ስሜትሽንም ሁሉ መስኪ ለማግለጽ ሞክሪ በጣም ደስ ብሎኛል በጣም ትልቅ ችግር ውስጥ ነው የነበርኩት እኔ እናት እንደ እናትነት መጠን ሰርቼ ማብላስ ሲገባኝ ህጻናቶች ልጆች ለምናችሁ ሀምጥ እያልኩኝ እነሱን በሰደድ ኳቸው እነሱ ከሄዱ በኋላ ቤት ውስጥ ብቻ ያን ከፊታቸው ባለቅስሳ ቢሰማቸው ሳ እነሱ ምን ይሰማቸዋል ከራባቸው ላይ እያልኩኝ ልጆቹን ሂዱ ለምናችሁ ብሉ ብዬ ለቅቄ ቤት ውስጥ እያለቀስኩ ነበር ላ የነበርኩት አለቅሳለሁ እተክዛለሁ አዝናለሁ ማንም ማጋዥ የለኝም እነዚህ ህፃናቶች ልጆች ምን ላድርጋቸው እያልኩ ትልቁን በሽታ በቃ ትልቅ ጭንቀት ትልቅ በሽታ ላይ የወደኩትም በሀሳብ በጭንቀት በብስጭት ነው በቃ ይሄም ይሄም በቃ በስጭቱም ጭንቀቱም ጋራስ ጭራሽ በሽታው መራሱ ሊተወኝ ማልቻለም በህክምና መላለው በጸበልም ሞከራለው ምንም መፍቴም ላገኝበት ማልቻልኩም ልጆቹም ያው እንግዲህ የሚመታም ሲመታቸው መቱነ ብለው አልቅሰው ሲመጡ ተሸፍኝ ፊቴን እንዳያዩኝ እያልኩ ተኝቼ እያለቀስኩ ስውል ነበረ ነው እግዚአብሔር እንደ አይሳ ነውም እግዚአብሔር ና ብሎ ብሎ ግን ያው በስተ መጨረሻ ይኸው እናንተን አገናኘልኝ ተመስገን አሁን ቃ ቀርቶ እንደዚህ ይሄ ቃ ይሟላልኛ እኔ ይህን ያክል እንደዚህ ሰው ይረዳኛን ብዬስ አላሰብኩም ያን የተሰዳቸው ራሱ እንዲሁ ለእለት እንደው ስ ያገኙ ይሆን ዝም ብለው ይመጡ ይሆን እንደው እንዴት ብለው ይመጡ ይሆን በማለት ዝም ብዬ በሀሳብ በጭንቀት ውስጥ ነው የነበርኩት እና እንግዲህ ይህንንም አይታ ሲስተር ምላ ራሱ እርጅን ሲስተር እንዴት ልሁን ልጆች እጂ በራብ ታፍኝ ሞትኩኝ ሰርቼ መብላት ማልቻልኩኝ በህክምና ስራ ተከለከልኩኝ ስራት ስሪ ደክ መሻን ከዚህ በኋላ ምንም መስራት አትችይም ተብያለሁኝ በየ እጂ ባለቅስባት ስፖንሰር ተማሪ ስለሆነ በተማሪ በኩል 500 ብር አደርግልሻለሁ ከዛ ግን እኔ ላደርግልሽ የማደርግልሽ ነገር የለኝም እና እንግዲህ እዚችን የቤት ክራይ ከፈልሽልኝ የምበላው ውስትንሽ ወላ ምግብ ራሱ ምግብ ምግብ ራሱ ለእለት እንጀራ ለደካማዎች እንደምትሰጪ ለነዚህ ልጆች ለኔ እርጅኝ ብያት ነበር አልችልም ሰርተሽ ቢ ከዛ በተጨማሪ ስትለኝ ገብቼ ቤቴ በቃ እንደዚህ እንደለመድኩት እልቅሶ ነው እንደለመድኩት በቃ በሀዘን ውስጥ ነው ምኖር የነበርኩት ከረሃባቸውም ተጨማሪ ከሚበሉት ምግብ በላይ እኔ በሚበሉት ምግብ ለእለት እንጀራ እያልኩ ስጨነቅ ከምበሉት እንጀራ በላይ ቤት ውስጥም የሚያስፈልገውን ነገር መኝታም ሁሉም ነገር ተዘጋጅቷን ቴሌቪዥንም ተገዝቷን ብርም ይኸው ተረክብ ያለሁ ልብስም ለብሰዋን ከራሴም ጭምር ከልጆቹም ኮንበሌት ልብስ ለብሰናል ቤት ሁሉም ነገር አሁን ሁሉም ተማልቷል ከነዚህ ከወንድሞች ከአጠገቤ ካሉት ወንድሞች ጋራ የምትረዱኝ ህዝበ ክርስቲያን ሙስሊምም ሆነ በጣም ነማ መሰግኑ ባያላችሁ በሰላም ይስጣችሁ ፍድሜና ጤና ይስጣችሁ በጣም ነማ መሰግኑ መልካም እንግዲህ ያው እዚህ ቤተሰብ ውስጥ እንግዲህ ረሃብ ችግር ስቃይ ምናም የሚባል ነገር ጠፍቷል ማለት ይቻላል ለምን ምትሉ የአንድ አመት ሙሉ የቤት ክራይ ተሸፍኗል የሚያስፈልጋቸውን ቤት ውስጥ ሙሉ ነገር ተሸፍኗል ይህን ገንዘብ ደግሞ ማንም እንዲህ በቀላሉ ሊገኝ የሚችል ገንዘብ አይደለም ስንቶቻችሁ በሰው ሀገር ላይ ደም ተፍታችሁ ለፍታችሁ ጥራችሁ ግራችሁ ያወጣችሁት ገንዘብ ነው እየላካችሁ እያገዛችሁ ያላችሁና ለሷ ብቻ ማገዝ ሳይሆን አይዞ ብሬክስ በርታ ከጎን ህነን አንተ የምትሰራው ስራ በጣም ጥሩ ነው ማንም የማያደርገው ነው በአንተ ምክንያት ሰዎች እየተደሰቱ ነው ከጎን ህነን እንረዳለን አሁንም በርታ እያላችሁ እኔንም ጭምር በማበረታታት ከጎኔ ያላችሁ ኢትዮጵያውያን እህት ወንድሞቼ ሙስሊሙም ክርስቲያኑም አሁንም ምስጋናዬ በጣም ከፍ ያለ ነው እጅግ በጣም ከልብ አመሰግናለሁ ክበሩልኝ ብያለሁ እስኪ እናንተ ልብስ ለብሳችኋል ቴሌቪዥን ተገዛላችሁ ነው የተሰማችሁ ምንድነው የተሰማኝ በዛለም በስሩኛን ልብስም ለብሻለሁ ጫማም ትገስቶልኛል ሁሉም ነገር ትገስቶልኛል ዛ አመሰግናለሁ አሁን ትራባላችሁ አንራባ ቴሌቪዥንም ተገዛላችሁ ፍራሽም ተገዛላችሁ ልብስም ተገዛላችሁ የጎደለ ነገር አለ እ አሁን ሁሉም ነገር ሙሉ ነው አ ታዳ ቴሌቪዥን የተገዛው ፊልም ለማየት አይደለም አሁን በኮሮና መከራ ትምርት ተዘግቷል አይደለ ስለዚህ ትምህርት ደግሞ በቴሌቪዥን ይተላለፋል ፕሮግራም አለ ያ ቴሌቪዥን እየከፈታችሁ ትምህርታችሁን በዛ እንድትከታተሉ ነው እሺ ቴሌቪዥን እየተገዛላችሁ እናታችሁም እንደዚያ ሟት ስትተኛ ሲደብራት ብቻዋ ስለሆነች ሰው ስለሌላት ቴሌቪዥን እያየች ትንሽ ጭንቅላቷ እንድታረጋጋ ነው እሺ እናታችሁን የምታዛችሁ ነገር እሺ እሺ በሉ እሺ አቢ አንተስ ቴሌቪዥን ተገዛ ልብስ ተገዛ ደስ ደስ ብሎኛል አሁን ረሀብ አለ የለም የለም ረሀብ አሁን ሰው አይመታህመ መለመን ጎበዝ በርታ እሺ እናታችሁን ስታዛችሁ እሺ እሺ ነው ማለት እሺ አሁን ሁሉም ነገር ጥሟልቶላችኋል አልቶላችኋል ምግብ ማት ምግብ ፈለጋ እንግዲህ እንጀራ እንግዲህ ጎዳና ላይ አትወጡም ሰው አይመታችሁም አትቸገሩም ቴሌቪዥን ተገዝቷል ፍራሽ ተገዝቷል ልብስ ተገዝቷል እንዳይርባችሁም እንግዲህ ብር አለ እሺ ትምርታችሁን በደንብ ማጥናት ደብተር ይገዛላችኋል እሺ እሺ እስኪ ጓደኛ አንተስ እንግዲህ ያው አንተንም አስቸገርኩ እንግዲህ እሱም ጀምሮ እስካሁን እስካሁን ቁርስ አብረን እንደበላን ምሳም ሳንበላ ከኔ ጋር እየተንከራተተ ነው ያለውና መቸም መልካም ስራ በጎነት ለራስ ስለሆነ ነው ከኔ ጋር አብሮ እየለፋ ያለውና እጅግ በጣም አመስግኑልኝ ጓደኛዬንም ተጨማሪ አንተም ለው ነገር ካለ ስሜትህን አጣጥመ መግለጽ ይችላል እሺ ጓደኛ እኔ በጣም ከልክ በላይ ነው ደስ ያለ ምክንያቱም እነዚህ ልጆች በጨለማም በጠዋትም ቁርስና ምሳ እራት ፍለጋ ነበር ሲወጡ የነበረው እየተመቱ ስንት ስቃይ ያገኙ ነበር በየቦታው በየበረንዳው ይስቃዩ ነበር ድሮ ማለት ነው አሁን ግን በዚህ አጋጣሚ ና ጓደኛ የሆነ ወክ ያለ ማታ ላይ አግኝተናቸው ሁሉ ነገር አስረድተውን ቤት መተን ብዙ ነገር አድገን ነበር ካሁን በፊት አይታችሁ ቪዲዮን ማለት ነው እና በጣም ደስ የሚል ነገር በዚህ ሳምንት ውስጥ ብዙ ነገር ነው የሰራችሁት በጣም ብዙ ማለት ነው እኛ እዚህ ጋር እኔ ራሱ በጉልበት ብዙ ነገር ብሰራም ራሱ ከዚህ በላይ እንኳን ቢሰራ በጣም ደስ ይለኛል በጣም ማለት ነው ምክንያቱም እናንተ እዛ ሆናችሁ ስንት በመከራ እያላችሁ እንኳን እንደዚህ ለማድረግ ያልከበዳችሁ እኛ እዚጋ ሆነን በጭራ ሳይከብደለም ስለዚህ እናንተ ባላችሁበትም ፈጣሪ ከእናንተ ጋር ይሁን አላህ ከእናንተ ጋር ይሁን እና በጣም እጅግ በጣም ደስ የሚል ነገር ነው የምሰሩት በጣም ደስ ይለኛል በጣም ደስ ይናለ ከልክ በለቃ ከምገልጸው በላይ ነው ደስ ያለኝ ምክንያቱም እዚህ ጋር ቤት አሁን ሁሉም ነገር ተሟልተዋል ተለቢን መኝታም ሁሉ ነገሩ እናታቸው ምድምጠዋት ትንሽ ከነበረችውን ህይወት አሁን ትንሽ እየተሻላት ነው ሰው አይዞ ባይ ካገኘ አይዞ አለሁ ካለው ሰው በተስፋ ሚደናል ሰው ምንም ተስፋ ያለው ሰው ግን ማለት ነው በቃ የባሰበት ሄዳል እንጂ አይደንም ሴትዮዋ ሴትየዋ ስንመጣ በጣም ነበር ታማኝ ነበረው አሁን ግን አልሐምዱሊላ በጣም ጥሩ እውነት ያለችው ትንሽ ተሽሏታል በጣም ምክንያቱም አለን ካጠገብሽንን ስላላችሁ እናንተ ማለት ነው ስለዚህ እናንተም ያው አላህ ከናንተ ጋር ይሁን ክርስቲያኑም ፈጣሪ ከእናንተ ጋር ይሁን በጣም ደስ የሚል ነገር ነው እናመሰግናለን በጣም የሚገርማችሁ በነገራችን ላይ የሰው ልጅ እንደው እኔ በጣም የተገረምኩበት አንድ ነገር አለ እዚህ ቤተሰብ ውስጥ የታዘብኩት ነገር ማለት ነው እዚህ ቤት መጥቼና ይቺ ሴት መጀመሪያ ልጆቿም ልመና አሰለሚወጡ ምግብ ፍለጋ ነበር ሲወጡ የነበሩት አደባባይ ላይ ማለት ነው እሷ እዚች በቃ ኩርሽም ብላ እዚች ለብቻዋ ቤት ተዘግታ ነበር ምትሎ ምታድረው ተመልከቱ እንግዲህ ምግብ እንኳን የሚያበላት ሰው የለም ልጆቿ ጎዳና ወጥቶ ምግብ ለምነው ለራሳቸው ካገኙ በልተው ካልሆነ ደግሞ ከተረፋቸው ለእናታቸው ይዘው ነበር የሚመጡት እሰቡት እንግዲህ እቺ ሴት የስነ ልቦና ተጽእኖ ራሱ ደርሶባት ነበር በቃ ባለፈው ተናግራ ነበር ልቀውስ ሁሉ ደርሽ ነበር በቃ አይምሮዬ ከመጨናነቅ የተነሳ በቃ ወደ መቀወስ ራሱ ደርሼ ነበር ነበር ያለችውና እና ምን ላችሁ ፈልጌ ነው የሰው ልጅ አጠገቡ ላይ ሆነ በምንም ነገር እንኳን ባታግዘው ራሱ እንኳን ይህንን ነገር ያክል ሰው አግዘ ነው አይዞህ ብለ ነው አይደለምና የሰው ልጅ አጠገቡ ላይ አጠገቡ ላይ ሆነ አይዞ እኔ ወገን ሆነኝ እኔ ኢትዮጵያዊ ወንድም ሆነኝ ምንም አትሆንም ተስፋት ትቁረጥ ከጎን ሆነኝ አግዘሃለሁ በርታ ካልከው ይሄ ለሰው ልጅ ትልቅ ብርታት ነው ተመልከቱ እችንና ትናንት ራሷን መነሳት አትችልም ነበር አሁን ግን ተመዝገን ነው በጣም ይገርማል በጣም በጣም ነው ና አሁን በቃ ውስጧ ሁሉ ደስተኛ ነው እና በጣም በጣም እኔ እንጃ ብቻ በጣም ነው የተደሰትኩት እንደሚታወቀው እንግዲህ አንድ ቀን እንደሰታለን አንድ ቀን እናለቅሳለን የሚያለቅሳለ የሚያሳዝናለ የሚያስደስታለ እንደዚህ ትናንት አልቅሰን አዝነን ነበር ዛሬ ደግሞ ግን ይህን ሁሉ ነገር ተደርጎ ደሞ መደሰታችን ግን በጣም ደስ ይላል ከዚህ በላይ ለሰው ልጅ ከዚህ በላይ ምንም የሚያስደስት ነገር የለም በህይወቴ በዚህ ምድር ላይ እየኖርኩ እያለ ለእኔ ከምንም በላይ የሚያስደስተኝ ነገር በእኔ ምክንያት ሰዎች ተደስተው ማየት ብቻ ነው የሰው ልጅ በእኛ ምክንያት በእኛ ሰበብ ተደስተው ማየት ከዚህ በላይ ምንም የሚያስደስት ነገር አለ ምንም ነገር አለ እኛ ባለፈው ወይክ እያደረግን እነዚህ ልጆች እዛች ህንጻ ስር ላይ ኩርሽም ብለው ባናያቸው ኖሮ እስኪ ዛሬም እኮ ልመና ላይ ነበሩ ማለት ነው ተመልከቱ ዛሬም ሰው በውሃ እየረጫቸው በጥፍ እየመታቸው በካልቾ እየተመቱ እንዲሁ አደባባይ ላይ ሲንከራተቱ ነበር ማለት ነው እቺናትም ቤት ውስጥ ሆና እንደዚሁ በራሃብም በበሽታውም እየተሰቃየች አሁንም በስቃይ ላይ ትኖር ነበር ማለት ነው ተመልከቱ በእኛ ምክንያት ግን አሁን ሁሉም ነገር ተማልቶ እንደዚህ ተደስተው አይተናል በጣም ምንም መምለው ቃል የለኝምና በያላችሁበት ሁሉ ሰላማችሁ በዚህ ዝት ይበልኝ ነው ምለው እንግዲህ በዚህ ቪዲዮ በዚህ ቤት ሰበት ተደስታችሁ ካላችሁ እንግዲህ አሁንም ቪዲዮውን ላይ ገጭ ማድረግ ትችላላችሁ ብዙ ሰዎች የተለያዩ ችግሮች ደግሞ አሉ ባክ ብሬክ ስርዳን በዚህ እንደዚህ ተፈጠረ እንደዚህ ሆነ እንደዚህ እዚህ ቦታ ላይ እንዲህ አይነት ችግር አለ ምናምን የምትሉ ሰዎች አላችሁ በጣም ይገርማችኋል እኔ ብችል ባደርገው ሁሉም ሁሉም ችግሮችን መፍታት ብችል ደስ ይለኝ ነበር ደስታውን አልችለውም ነበር እኔ ራሱ በጣም ደስ ይለኛል ግን አልቻልኩም በቃ ሁሉም ቦታ ላይ መድረስ አልችልም ተመልከቱ እዚ ቤት እዚች ቤት እንኳን ራሱ ይሄ ዛሬ ቀን ይሄን ነገር ለማድረግ ለማዘጋየት ሙሉ ቀን ነው ያልነው እዚች ቤት ማለት ነው እና ብችል ደስ ይለኝ ነበር ከዚሁ በተጨማሪ ደግሞ ሜኪናዋ ደግሞ ተገዝታ በየአካባቢ የሄድን ደግሞ ሁሉም ሰው የምናገለግልበት ጊዜ ቅርብ ነው በቅርቡ መኪናውም ትገዛለች ምንም ጥያቄ የለውም ይሄ እስከዛው ግን ታገሱ ምክንያቱ እኛ ባለንበት አካባቢ ላይ በኮሮና ምክንያት ትራንስፖርት ዝግ ነው ከባድ ነው ከአንድ ቦታ ወደ አንድ ቦታ ተንቀሳቅሶ እንደ ልብ መሄድ አይቻልም ከአንድ ቦታ ወደ አንድ ቦታ ኳራንታይን ትገባለ 14 ቀን በማቆያ ቦታ ትገባለ ተመልከቱ እና ከባድ ስለሆነብን ነውና እናንተንም ተረዱን ላለው ከዚህ እንግዲህ ውድና የተከበራዊ ተመልካቾቼ ፕሮግራማችን ጨርሰን ቀጤማ ነስንሰን በእርሱን እየቀማመስን እያለን ደግሞ እዚሁ በአላማጣ የራየራዩመ ሆቴል ባለቤት የሆኑት አቶ ተፈራ ካሳው ትንሽ ገንዘብ አለ እኔ እሱን ገንዘብ ለመስጠት ፈልጌ የነበርና የትነ ያላችሁት ብለውን ጠይቀውን ያለንበት ቦታ ድረስ እዚሁ ቤቷ ድረስ መጥተዋል ማለት ነው ያው እንግዲህ ገንዘቡ ከሳዑዲ አዋጥተው የላኩልኝ ነው ብሏል እሱ አምጥቶ አስረክበዋል ማለት ነው 655 ብር በሳዑዲ የሚኖሩ ለእሱ አዋጥተው ያስረከቡት ገንዘብ ነው ማለት ነው ይሄው ይሄ ደግሞ እዚህ ፊት ለፊት ይሻለው ደግሞ የራየራዩ ሆቴል ባለቤት የሆነ ነው በእሱ በኩል አሰባስበው የላኩት ገንዘብ ነው 6550 ናት። ው ነገር ካለሽ መናገር ትቻለሽ በጣም ነው ማመሰግነው በስደት ያሉትንም በሰላም ወደ ሀገራቸውን እንዲመልሳቸው በዛ ባሉበትም በጤና በደስታ እንዲኖሩ መኛለሁኝ በጣም ነው ማመሰግነው ጨልሞኝ ነበር አሁን እየበራልኝ ነው ብርሃን ይስጣቸው ለኔ ለሚረዱት ለእስላምም ለክርስቲያኑም አገራችንም ሰላም እንዲሆን ህዝቡም ብርሃን እንዲበራል ሰላም እንዲሆን ሰላም እመኛለሁ ኦኬ ሁሉም ሰው በአቅሙ በያለበት ያው ለተሸገሩ ሰዎች እንዲያግዙና ያው ጥሩ ነገር ለመስራት አሁንም ሌላም ተጨማሪ ከሌላም ያላችሁ ሰዎች ለእህታችን እንድትረዷት ባላችሁ አቅም ያው ተኝታለች። በጣም ችግርተኛ ናት እና ያው እንግዲህ በያላችሁበት ያቅማችሁን ብትለግሱ ያው ለእኛም ይሁን ለእናንተም ያው ብናዋጣላት ትንሽ ትንሽ ለእሷ ብዙ ነው እና የቻላችሁ እንድትረዷት በትትና ጠይቃለሁ ፈጣሪ በወጣ ይተካላችሁ እጅግ በጣም ከልብ እናመሰግናለን ታንኪዩ